ደብረ ዘይት ወይ ቤሎሙ ለአራእሁ ቁጨ እያስቱ ክሙ ወንበሩ ድልዋኔክሙ ብዙሃን የመጽኡ በስም የእንዘ ይብሉ አነ ውእቱ ክርስቶስ ወዘአዝለፈ ትዕግስቶ ውእቱ ይድኅን ወአመምጻቱ ሰም ለወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር አሜሃ ይበክዩ ሎሙ ሀጣነ ምድር ወይ ወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ በንፋተ ቀርን ዘእምሃበ እግዚአብሔር ይምሃረና በይእቲ ሰዓት እሞተ ኃጢአት እስመ ገባርየ ህይወት ውእቱ እግዚአ ለሰንበት